ብዙ ጊዜ ማንናገረው ግን በጣም ልባችን የሚጮህብለት አንድ ነገር እኛም ፍቅር እንፈልጋለን። ዴ ወንድ አይደለ እንዴ? ቻል አርገው እንጂ ወንድ ነው እኮ ምን ያስለቅሳል እየተባለ ነው ብዙ ወንድ ያደገው። ማልቀስ ካለብህ አልቅስ እኔ ጋ ምንም ይሁንክ የተሰማህን ነገር ግን ማወቅ ፈልጋለሁ። ወንድ ልጅ ግን ብቸኛ ነው። ውጤታችንን እንጂ ምናልፈበትን መንገድ የሚያይልን ሰው የለም። የደስታ ጊዜውማ ማንንም ያጨበጭባል፣ ማንንም አብሮክ ይሆናል። እኔ ስለሆንኩ እንዲወደኝ ነው ፈልገው። በማንነቴ ከኔ ጋር ተያይዘው የሚመጡት ነገሮች ሳይሆኑ ራሴን እንደ ማንነቴ እንድትቀበለኝ እፈልጋለሁ። ወንድ ልጅ በቁንጅና ተወዶ ባል አይሆንም። በዚህ ወይ ወንድ ልጅ ቁንጅና ባልነት አይሆንም። እኛ ደግሞ ሪሌሽንሺፕ ስንጀምር አብረን ለማርጀት ነው እንጀምር። ሚስጥሪን እኮ ዝም ብዬ አይደለም መናገር። ነገ ልክ ስንጣላ ሁሉ ነገር እኮ ሜዳ ይቀር። ለዛ ነው የቤተሰቦቼን ችግር አውጥቼ ማውራው። አብሬክ ማርጀት ስለምፈልግ ነው። የኔ ሰው ስትሆኚ ካንቺ የምፈልገው በችግሬም ውስጥ እንድትወጂ ነው። ይሄ ጭቅጭቅ የሚመስሉ ንግግሮች ግን ጭቅጭቅ አይደል። ነገ የተሻለ ህይወት ለመኖር ያየችውን ነገር አታልፍም። ሴት ልጅ ተናጋሪዎች ነው ትናገራለች። ያ ደግሞ ጭቅጭቅ ያስብልብናል። ጭቅጭቅ ግን አይደለም፣ አብሬክ ማርጀት ስለምፈልግ። ወንዶች የሚቀኑት ሴቷን ሳያምኑ ቀርተው አይደለም። ወንዶች የሚቀኑት ወንዶች እንዴት እንደሚያስቡ ስለሚያውቁ ራሳችንን ስለምንተዋወቅ እንተዋወቃለን ነው። ምን እንደሚያስብ አውቃለሁ። ስፔሻሊ የምንወዳ ሴት ከሆነች ከምናሳየው በላይ ነው የምንጨነቀው። ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬም በድጋሚ መጥተናል። ዛሬም ከኤልዳና ጋር ነው የመጣነው። ዛሬ የመጣነው ለምንድን ነው? ድምጽ ልንወጫችሁ ነው የመጣነው። ብዙ ሰዎች መናገር የሚፈልጉት ግን ደግሞ መናገር የማይችሉት ወይም ደግሞ አረፍተ ነገር ያልሰሩለት ወይ ደግሞ ብንናገረው ሌላ ትርጉም ይሰጣል ብለው የሚያስቡት ግን ደግሞ በጣም መናገር ወይ ደግሞ ሰው እንዲረዳቸው የሚያፈቅሩት ሰው እንዲረዳቸው የሚፈልጉትን ነገር ነው ዛሬ ይዘንላቸው የመጣ ነው። እና ዛሬ ለምንድን ነው የመጣ ነው? ድምጽ ልንሆናችሁ ነው የመጣ ነው። ይህን ቪዲዮ ለፍቅረኞቻችሁ ሼር እያደረጋችሁ መመልከት ትችላላችሁ። ኤግዛክትሊ እዚች ደቂቃ ላይ ስማልኝ፣ እዚች ደቂቃ ላይ ስሚልኝ ተባብላችሁ እንድታወሩት ማለት ነው። ይሄን አካውንት ይሄን ዩቲዩብ ሰብስክራይብ አድርጋችሁ የእኛ የቅርብ ቤተሰብ እንድትሆኑ እንዲሁም ደግሞ ይህን ቪዲዮ ላይክ አድርጋችሁ እንድትጀምሩ በአክብሮት ጋብዘናቸዋል። ከማን ጀምር? እኔ ወንዱን አወራለሁ፣ አንቺ ደግሞ የሴቷን ታወሪያለሽ። ከማን ጀምር? እኔ ኢንትሮ ስለሰራው አሁን ደግሞ አንቺ አውሪ። ሁሌ እኔ እዚህ ስመጣ ቅድሚያ ለእኔ ነው የሚሰጠው። ኦፍ ኮርስ እንዳንተ ይሁን። ዛሬ ቅድሚያ ለሴቶች ታይ ግድ የለም። ብዙ ጊዜ በአረፍተ ነገር አውጥተን ማንናገረው ግን በጣም ልባችን የሚጮህብለት አንድ ነገር እኛም ፍቅር እንፈልጋለን። እኛም ሪአሹራንስ እንፈልጋለን፣ ማረጋገጫ መስማት እንፈልጋለን። ወንድ ልጅ እንደውም ሴቶች እርስ በእርስ ትሞጋገሳላችሁ። ብዙ ሰው እናንተን የማድነቅ ነገር አለ። ወንድ ልጅ ግን ብቸኛ ነው ይሆናል አይደለ? ውጤታችንን እንጂ የምናልፍበትን መንገድ የሚያየልን ሰው የለም። እና እኛም ሪአሹራንስ እንፈልጋለን። እኛም የምናደርገው ነገር እንደሚታይልን አለ አይደለ? በቃ በውሏችን ደክሞን መተን ዝለን በቃ ብዙ ነገር አቅቶን መተን ልክ እናንተ ጋር ስንመጣ የምናደርገው ነገር ኢምፖርታንት እንደሆነ እንዲሰማን እንፈልጋለን። እንደዛ እንድትነግሩን እንፈልጋለን። አለ አይደለ? ምን ያህል እንደምትኮሪብኝ መስማት እፈልጋለሁ። ምን ያህል ማደርገው ነገር እንደሚያስደስትሽ፣ ምን ያህል ተስፋ እንደሚሰጥሽ፣ ምን ያህል ብርቱ እንደሆን ካንቺ ነው መስማት የምችለውም መፈልገውም። ወንድ ልጅ ሲኮን ብዙ ጊዜ ፍቅራችንን እንደውም ያለ ስድብ የማይነገረን አንተ ዱዝ እየተባለ ነው የሚነገረን። አለ አይደለ? ከማፈቅራት ሴት ነው ንጹህ ነገር የምቀበለው ብቀበልም የማምነው ሰው እንደውም ኦኬ ሊያበረታታኝ ፈልጎ ነው ኦር እንዴ ነው ደከምኩ እንዴ ነው እንደው ምንለው ብዙ ሰው ሲነግረን አይደለ? ግን የምናፈቅራት ሴት መታን እኮራብሃለሁ ስትለን እንዴት ሙዳችን እንደሚቀየር እኔ እውነት የምታፈቅሪ ሰው ተው እንዴት እንደምኮራብህ እና እኛም ያንን ነገር እንፈልገዋለን። የመጀመሪያው ወሳኝ እሺ። ብዙ ሴቶች የማይናገሩት ግን በጣም ብዙ ነገር እንዳለ ተስፋ አደርጋለሁ። አዎ አለ። እኛም ጋር እንዴ በደንብ ነው እንጂ በደንብ አለ። ብዙ ሴት የማይናገረው ባይብስ ነው እናንተ እንዴ? በጣም ይብሳል። እሺ። እና መናገር የሚፈልጉት ግን የማይናገሩት ነገር አለ። አም ኤክሳይትድ የዛሬው ኤፒሶድ። እሺ የልቤ ላውራ ነው። አዎ እሺ። የልብሽ ደግሞ የልባቸው ላውራላችኋል። እሺ ምንድነው የመጀመሪያው? ግልጽ እንድትሆኑልን እንፈልጋለን። ኦኬ ወንድ ልጅ ጠንካራ ነው ይባላል አይደል?
ስሜቱን በደንብ ግልጽ አርጎ ያሳይ ወንድ ልጅ ሰፖርት ነው የሚያረጋው የሴቷን ያደምጥና መፍቴ ይፈልጋል መፍቴ አምጪ ነው እንጂ ብዙ ጊዜ ወንዶች ስሜታቸውን አትናገሩ ይሆነ ያስቀየማችሁ ያስከፋችሁ ነገር እንኳን ቢኖር ስታድጉም እየተባላችሁ ወንድ አይደለ እንዴ ቻል አርገው እንጂ ማልቀስም አትችሉ አይደል ለማልቀስም ወንድ ነው እኮ ምን ያስለቅሳል እየተባለ ነው ብዙ ወንድ ያደገው እና ብዙ ወንድ አያሳይም እኛ ደግሞ የኛ ምን ነው ሰው ፍቅረኛችንን ባላችንን ፊለፊታችን ምንም ሳትደብቁ ማልቀስ ካለብ ይያለቅስክ አቦ ተባረክ እኔ ጋ ወጫው እንደዛ ልትሆን ይችላል ግን እኔ ጋ ግን እንደዛ ሆኖ እንዲያወራ ነው የምፈልገው በቃ የተሰማውን ያየውን ሁሉ እንዲያወራ ምክንያቱም እኔም እንደዛ ስለሆንኩኝ እኮ እኔም እንደዛ ስለመሆንለት እንፈልጋለን እኛም ደግሞ እናንተ ሴፍ ፕሌሳችሁ እንደሆነን ማወቅ ስለምንፈልግ ኤግዛክትሊ ማልቀስ ካለብህ አልቅስ እኔ ጋ ምንም ይሁንክ የተሰማን ነገር ግን ማወቅ ፈልጋለን እንድትነግሩን እንፈልጋለን ሚስተር ጋ ወይ ገርልፍሬንድ ጋ ምንም የምትደብቀው ነገር መኖር አለበት ብዬ አላምን ስለዚህ ከፍቶም ከመጣ አይሆነ ሰውም ካስቀየመ በግልጽ ወነት ምንም የሚሽፋፈን ስሜት ሳይኖር እንደወረደ እንደወረደ እንድትነግሩን እንፈልጋለን ስሜታችሁን ግልጽ አርጋችሁ ዋው በጣም ነው የምንፈልገው ላይመስላችሁ ይችላል አሁን ምን ትለኛለሽ እሷ ጋር ሂጂ ባለቅስ ምናም ሚል ወንድ ሊኖር ይችላል የምርግን እንትና ሚል አይመስልሽ ውይ በጭራሽ ወነት እኔ ጋር እኮ ነው የብዙ ሰው ፍርሃት ይመስልኛል የብዙ ወንድ ፍርሃት ይመስልኛል እሱ ነው እኮ ነው ማለት ለዛ ነው እንዳትፈሩ ሚስታችሁ ጋር ፕሊዝ ያንን ሳይድ ማየት ፈልጋላችሁ ያንን ስስ ደካማውን ሳይድ ማየት ፈልጋላችሁ ያለኔ ማናለሁ ግን እኮ በጣም አንዳንድ ጊዜ ቫልነራቢሊቲ በጣም ምንጠቃበት ነገርም ነው አንዳንድ ክፉ ሴቶች ሲያጋጥሙን ደግሞ በነገርናቸው ደካማ ሳይድ ነው ሊያጠቁን የሚፈልጉት እና አይ ቲንክ ያቺ ነገር ትመስለኛለች ፍርሃትን ፈጥሮ ኪፕ እንድናረግ ራሳችንን ስፔሻሊ በመንወድ በሴት ፊት መዋረድን በጣም ወንድ ልጅ ይፈራል አውነት ሱና አውነት ነው በሚወዳት ፊት መዋረድን መዝቅ ማለትን ይፈራልና አይ ቲንክ ያ ግን ያኔ የምትለው ሰው ጋር ግን ምንም አባካቹ አኔ ባውን ራሱ ባውራው ነገር ከዛ የራቀ ስላልሆነ ነው ወንድ ልጅ ያለ ፐርፌክሽን አሁን ለምሳሌ ብዙ ቦታ ፐርፌክት ለመሆን እንሞክራለን አዎ ፐርፌክት ለመሆን አሁን ለምሳሌ የሆነ ሰው እንዲያከብረን ካለባበሳችን ጀምሮ ካነጋገራችን ካዋዋላችን ከስራችን ከድርጊታችን ከእያንዳንዱ ነገር ኢቭን የሆነ ቦታ ከሰዎች ጋር ተሰብስበን መከፈል የሌለብንን ቦታ ያልበላነው ያልጠጣነው እንድንከበር ብለን ከፍለን እንወጣለን እና ብዙ ቦታ ላይ ሪስፔክት ምናገኘው ፐርፌክት በመሆን ነው የሆነ ቦታ ፕሮቫይድ በማድረግ የሆነ ነገር በማድረግ ነው ሪስፔክት ምን ሆኖ ግን የምናፈቅራት ሴት ጋር ስንመጣ ያንን ባንሆን እንኳን ፐርፌክት ሳንሆን መወደድን እንፈልጋለን በቃ በደካማ ሳይዲ ስናገር ጥንቅ አሁን እኔ ካንቺ ጋር ሳወራ ጥንቅቅ አድርጌ ነው ማወራው ማወራውን ፊልተር ያረኩ ነው ማወራው ያጣራው ነው ማወራው ይሄ ነገር ባወጣው ምን ይስማታል ይያልኩ እየተጠነቀቅኩ ነው ማወጣው እሱ እንደሱ የሆነ ሲመጣ ፍቅር አይደለም ኤግዛክትሊ ራስን መሆን ካልቻልክ በጣም ይከብዳል እየተጠነቀቅክ ማውራት የጀመርክ ቀን ምንም ፍቅር ሆኖ እኔ ጋር ስትመጣ ቃል መምረጥ የለብህ ማለት አንደርስታንድ መደረረግ አለብን እኔ ስሜቱን ምረዳው ከሱ ሰምቼ አይደለም አንዳንድ ፊቱን አይተህ አንደርስታንድ ታደርጋለህ ያን ያክል ይሄ ክሎዝ ከመሆነ አታች ከመሆነ የተነሳ ታይታ እንኳን ትግባባለህ በአይን ሳታወራ እንኳን ማለት ስለዚህ እንኳን ቃል አውጥቶ እና እኔ ጋራ ሲመጣ ምንም አይነት ቃል መምረጥ አልፈልግም እኔም እንደዛ ስለሆንኩኝ ማለት ነው ስለዚህ ወንዶች በጣም እንፈልጋለን ፐርፌክት ሳንሆን ፐርፌክትነት ከኛ ሳይጠበቅ እንደምንወደድ አለ አይደለ ምንም እንደ ጅል ብሆን አለ አይደለ እንደውም የሆነ ቪዲዮ ፈልጊ አላስገባላችሁ ይችላል አቅፋው አይ ቲንክ ዋልና ሚስ ናቸው አቅፋው ተኝቶ የኔ ቆንጆ እያለች ከዛ በኋላ ለካስ እየቀረጸችው ነው አላየምና ልክ እንደቀረጸችው ስታቅ ብድግ ብሎ ምናምን በቃ በጣም ኢምባሬስድ ሆኖ ምናምን እና ያ ምንወደው ሰው ጋር ያንን አይነት ፊሊንግ እንፈልጋለን አለ አይደለ እንደ ህፃን ብንሆን ብንቀልድ ብንጫወት ራሳችንን ሳንጠብቅ መወደድ እንፈልጋለን ወንድም ይፈልጋል ያንን ነገር ብዙ ግን ላያወራው ይችላል ብዙ ኮንፈርት ላይ ሰጠው ይችላል በካልቸር በብዙ ነገር ተወጥረን በቃ ያንን ምንፈልጋትን ነገር ሰክሪፋይስ ያደርግልን ኖር ይችላል ግን ወንዶች ያለ ፐርፌክሽን ፐርፌክት ሳንሆንም እንድንወደድ እንፈልጋለን ብዙ ገንዘብ ያለን ጊዜ ብቻ ሳይሆን ኪሳራ ሲያጋጥመንም መወደድ እንፈልጋለን የሆነ ነገር ስናቀርብ ብቻ ሳይሆን ማቅረብ ሲያቅተንም መወደድ እንፈልጋለን ብርቱ ሆነን ጊዜ ብቻ ሳይሆን የደከምን ጊዜም
መወደድ እንፈልጋለን እና በየትኛውም ጊዜ ነው እንደውም የሆነ ሰው ቲክቶክ ላይ የሆነ ሐሳብ ሲሰጥሰማው ምን አለች መሰለሽ ሴት ናት ሱሱ ምናምን ሱሱ የሆነች ቀይ ልጅ መታቂያት ቆነ ምን አለች መሰለሽ የሆነን ሰው ጣክሳ ነበር ያወራች የነበረውና ሰውየው ምን አደረገ መጀመሪያ ላይ የሚያፈቅራትን ሴት አገኘ ምናምን ከዛ በኋላ ፈተናት እንዴት ነው ፈተናት ገንዘብ ባጣት ወደኛለች ወይ የሆነ ቢቸግረኝ በከስር ምናም ተወደኛለች ወይ ምናም ብሎ ለተወሰነ ጊዜ ገንዘብ የለኝም ለሳምንት ነው ብቻ ለወር ነው ሳምንት ላይ ይታት ገንዘብ የለኝም ብሎ ኦኬ ሲገናኙ ሷንም ትከፍለው ሷንች እንትን ምታሳየው ምናም ምናም እና የዛን ሁሉ ጊዜ አልጠየቀችው ጥያቄ እንኳን አላደረገችበትም ወር ዳውን ፕሬሸር አላደረገችው ፍቅሯን አልቀነሰችበትም የዛን ጊዜ ነው ሚስቴ እንደሆነች አወቅኩት ብሎ ተናገረ እና እሱ ላይ ነው ሐሳብ ሲሰጥ የነበረውና እኔ በርግጥ በፈተና አላምነው እሱ ሌላ ጊዜ እናወራበታለን ከዛ በኋላ ምንድነው ያነሳችሁ ሐሳብ መሰለሽ ወንዶች መጀመሪያ አፕሮች ተታረጉን በቃ የመኪና ቁልፍ ያሳያችሁ ሀፍታችሁን እየተናገራችሁ ምናምን ነው እንድንወዳችሁ ትፈልጉት ከዛ በኋላ ግን በቃ ባይኖረኝም የሚል እንትን ውስጥ ገባላችሁ ሐሳብ ውስጥ ገባላችሁ ምንድነው ምድር ግራ የገባው ነገር ምናምን ብላ ስታነሳ ነበርና ምን አየው መሰለሽ ኦፍ ኮርስ አሁን ለምሳሌ ሴቶች እንትን ታያለሽ አይደለ ቆንጂ በቁንጅናሽ እንዲወድሽ ትፈልጋለሽ ምናምን በቃ የመጀመሪያ ጊዜ እንዴ ነው ተካክለሽ አምሮብሽ በቃ አትሊስት በቃ በአቅምሽ ዘንጠሽ ምናምን ነው እንዲያይሽ የምትፈልዩ ከዛ ስትወጁስ ሻሽ ለብሰሽ እንዲወድሽ ትፈልጋለሽ አይደለ የሚያምን ጊዜ አዎ ሺቲ ለብሰሽ እንዲወድሽ ትፈልጋለሽ ሶ ላይክ የመጀመሪያው እንትን አለ ምንድን ነው እኛ እንደ ሰው አፕሮች እናደርግ ምናሳየው እኛ እንዲነን ብለን አይደለ ወንድ ልጅ የሚወደደው በስታተሱ ነው በቁንጅና አይደለም ወንድ ልጅ በቁንጅና ተወዶ ባል አይሆንም በዚህ ወይ ወንድ ልጅ ቁንጅና ባልነት አይሆንም ቆንጆ ሰው ባል ሊሆን ይችላል ጥሩ ሰው ሆኖ እንጂ ቁንጅና ባልነት ሊሆን አይችልም መታያ ሊሆን አይችልም እናንተ ናችሁ ከቁንጅናችሁ ልንጀምር የምንችለው ከዛ ነው ልባችሁን ይያልን ስቴፕ ባይ ስቴፕ የሚሄደውና ወንድ ልጅ ኦፍ ኮርስ በአቺቭመንቱ ነው መጀመሪያ ራሱን የሚያሳየው ከዛ በኋላ ግን የኔ ሰው ስትሆኚ ካንቺ የምፈልገው በችግሬም ውስጥ እንድትወጂኝ ነው ምክንያቱም ሰውነን ከፍታለ ዝቅታለ ብዙ ነገሮች ያጋጥመናል ግን በዛ ግዚያቶች ውስጥ ተወደኛለች የሚለውን ነገር እኛ ማየት እንፈልጋለን እና ፐርፌክት ሳንሆን ሳይሳካልን ስንከስርም ስናተርፍ እንደምትወጂን ስንከስርም እንድትወጂን እንፈልጋለን የእንደውም የዛን ጊዜ ነው ፍቅር የምንፈልገው የዛንና ወንዶች ፐርፌክት ሳንሆን ሳይስተካከልልንም መወደድ እንፈልጋለን ወይ ደግሞ በዛ ጊዜ የበለጠ ፍቅር እንፈልጋለን እሱን ነው ያለው እንድታሳዩ ተናገርኩላችሁ እሱን ደሞ እንድታሳዩ እንፈልጋለን እኛ አንዳንድ ወንድ ባይሳካለትም አሁን ባልከው የህይወት ጎዳና የሚያለፈን ቢሆን ለራሱ ነው የሚያስቀምጠው ድብቅ አድርጎት ያልፋል እንጂ ብዙ ወንድ ገልጾ ያሳይ ካልቸራችን ነው አስተዳደጋችን ነው እንደዛም ነው መሆን ያለበት እኮ ልክ ምን ወደው ሰው ጋር አንድ ያቺ በቃ የኔ ወደ ልቤ ማስጠጋት ራቁቴን ማሳያት ሴት እሱ ጋር ቆይ እንጂ ማለት ሴት ጋር ሆነ it's hard ለኛ ትንሽ ይገባኛል ግን ለሁሉም ሰው አላልኩም እኮ አይጋጭ ለኛ አይጋጭ ለኔ እሺ አዎ ለኔ ግን መጥቶ ካላሳየኝ ምኑን አረዳሁት ምኑን አገስኩት ምኑን ካጎን ሆንኩ የደስታ ጊዜውማ ማንንም ያጨበጭባል ማንንም አብሮክ ይሆናል እንኳን አይደለም የኔ የምትለው የራስ ሰው ቀርቶ ማለት ነው ስለዚህ ያቺኛንም ስሜት እንፈልጋታለንና ሳትደብቁ በግልጽ እንድታወሩ እንፈልጋለን አውሩን ቀጥሽ ያንቺ ተራ ነው ሌላው ደግሞ እኔ ስለሆንኩ እንዲወደኝ ነው ፈልግ በማንነቴ ምንም ሳይጨመር ምንም ሳልቀንስ ራሴን ሆኝ ኤልዳና የሆነ ነገር ስላረገችለት አይደለም ወይም ስላሳየሁት ፍቅር አይደለም ስለተንከባከብኩትም አይደለም ይሄ እንደናትም ስለሆንኩለትም አይደለም በቃ እኔ ስለሆንኩ ቀደም እንዳልኩ ቃል መምረጥ አልፈልግ እሱ ጋር እንደ ልጅ መሆን ፈልጋል በቃ እንዴት ላስረዳክ እንዴ ላስረዳ በቃ ድክመቴ ሁሉ እንዴልኝ ነው መፈልገው ምንም ሸፍነው ምንም መደብቀው ነገር አይኑ እንደና መሆኑ እንክብካቤው ፍቅሩ ኤቭሪቲንግ እኔን በማግኘት ውስጥ ይመጣል ነው ግን እኔ ነው ደደይ ነው በቃ እኔ ራሴ እኔ በቃ ከኔ ጋር ተያይዘው የሚመጡት ነገሮች ሳይሆኑ ራሴን እንደማንነቴ እንድትቀበለኝ ፈልጋለሁ ቀደም ምናልክ ሴቶች መጀመሪያ ስንሄድ
ተኳኩለን ተቀባብተን ስናወራ ራሱ ጥንቅቅ ብለን ስንበላ ተጠንቅቀን በቃ እያንዳንዷን ዲቴል ተጠንቅቀን ነው የምናደርገው። ምክንያቱም በምታዩት ነገር እንደምትወዱን አስበን ነው የምንመጣው እና ከዛ ደግሞ ልክ የቆየ የኛ የሆናችሁ ስትመጡ በደንብ ኮንፈርታብል የሆነን ስንመጣ ደግሞ ምን እንሆናለን? ሻሻችንን ግጥም አድርገን አስረን በሺቲ ምናምን ሲሊፐሪን አድርጌ ምናም ላገኘው ይችላል። ገባ? በቃ እንደዛም ሆኜ እወደዋለሁ። እንደዛም ሆኜ እንዲወደኝ ደግሞ ፈልጋለሁ። የምቾት ቦታሽ ሲሆን ማለት ነው። አዎ። እሱ ጋር ማለቅሰው እሱ ጋር ነው፣ ምስቀው እሱ ጋር ነው፣ የልቤን ማወራው እሱ ጋር ነው። ገብቷል አይደል? እንደዛ ስለሆነ ከነ ምንም እንዲወደኝ ነው የሚፈልገው እንጂ የሆነች ፓርቲ ተመችታው ስጣፋስ እውነት ስጣፋስ ላይ አይጣፋም። ግን የኛው ማንነት ሲወጣስ ያኔስ ምን ይሆናል? ስለዚህ እኔን እንደኔ እንዲወደኝ ነው ፈልጋለሁ እንጂ ከኔ ጋር ተከትለው ስለሚመጡት ነገሮች አይደለም። ያ እኛ ጋር ደግሞ ልመለስና ወንዶች ብዙ ጊዜ ሰው ማይረዳላቸው ስፔሻሊ ፍቅረኞቻችን ማይረዱን ይለን አንድ ነገር ላውራ ዚጋ ብዙ ወንዶች ቢስማሙኝ ይመስለኛል። ከምናሳየው በላይ ነው የምንጨነቀው የምናስበው። ይሄ በብዙ ነገር ሊተረጎም ይችላል። ለምሳሌ እኔ የሆነ ችግርሽ ነግረሽኝ ሳምቼ ተረድቼሽ ኮንፈርት ሰጥቼሽ ከዛ በኋላ አንቺ ርፍ ስትይ ነው ያላረፈ ወንድ ልጅ ለሚያፈቅራት ሴት መፍትሄስ ካላመጣ ድረስ የሆነ ችግሯ ላይ የሆነ የጎደለባት ነገር ላይ የሆነ ነገር እስከሚያደርግ ድረስ ማረፍ አይችልም። ይሄን እንድታውቁ እንፈልጋለን። እሱ ብቻ አይደለም፣ አሁን ይሄ በመልካሙ ነው። ለምሳሌ እኔ ፍቅረኛዬ ከሰዎች ጋር ባላት ግንኙነት ፈገግ ብዬ ላልፈው ይችላል። ሌሎች ወንዶች በሆነ አይን ሳይዋት ከመናገረውና ከመማሳየው በላይ ይጨነቃሉ። እዛ ቦታ በጣም ኢንቨስትድ መሆነው ለዛም ነው አቴንሽን ይበትነዋል። ለምሳሌ ሴቶች ያላቸው ግንኙነት ከሌሎች ወንዶች ጋር ያላቸው ግንኙነት እናንተ እኮ ሌላ ነገር ላታስቡት ይችላልላችሁ። ወንዶች የሚቀኑት ሴቷን ሳያምኑ ቀርተው አይደለም። ወንዶች የሚቀኑት ወንዶች እንዴት እንደሚያስቡ ስለሚያውቁ ነው። ራሳችንን ስለምንተዋወቅ እንተዋወቃለን ነው ምን እንደሚያስብ አቃለው። የሆነ ነገር ሲናገር የሆነ ነገር ሲያደርግ ምን አስበው እንደሚያደርግና ንጹህ ሰው የለም ይያልኩ አይደለም ንጹህ ሰው አለ። ግን ድርጊቶቻቸው ምን እንደሚያደርጉ ስለምናስብ እሷ ፊት ፈገግ ብንል እንደው እንደልባችን ባናወራ ከምናሳየው በላይ ግን እንጨነቃለን። እያንዳንዱ ነገር ለኛ ማተር ያደርጋል። ስፔሻሊ ምን ወዳ ሴት ከሆነች ከምናሳየው በላይ ነው የምንጨነቀው፣ ከምናሳየው በላይ ነው ኬር የምናደርገው። ይሄን ነገር አንደርስታንድ እንድታረጉ እንፈልጋለን። ምንም በፍቅራችን ሳስተን ዝም ብንል ተረዳሽኝ አይደለ? ሳስተን ዝም ብንል አንዳንድ ነገሮች ከምናስበው እናንተ ከምታስቡት በላይ ነው የምንጨነቀው። እና በቃ የተፈጥሯችን ነው። ልክ የሆነ ችግር ተፈጥሮብሽ መጥተሽ ስትነግሪ ከጆሮ ከመስማት ከመስጠት ይልቅ ከመስጠት ደሞ ባለፈ መፍትሄ እንደምንፈልግ አንቺ እኮ በቃ ተናግረሽ ችግርሽን ተናግረሽ አልቅሰሽ ምናምን ልትተኝ ትችያለሽ። ወንድ አይተኝም፣ በቃ የሚወድ ሰው አይተኝም። ያንን ነገር ላንቺ መለወጥ ይፈልጋል። እና ይሄ ነገር ወደ ሁሉም አፕላይ ይደረጋል፣ ይሆናል፣ ሁሉም ላይ ይንጸባረቃል። ከሌላ ሰው ጋር ግንኙነት ስትፈጥሪ ይንጸባረቃል። የሆነ ችግሩ ሲገቢ ይንጸባረቃል። የሆነ ደስታ ሲያጋጥምሽ ኦኬ እንዴት ኪፕል አድርገው ይሄን እንደው እና ከምናሳየው በላይ ነው የምንጨነቀው። እና ያንን ነገር አንደርስታንድ እንድታደርጉልን እንፈልጋለን። አይምሯችን ውስጥ የሚሄዱ ነገሮች በጣም ብዙ ናቸው። እኛ እንደናንተ ብዙ ክፍት ላንሆን እንችላለን፣ ኦፕን ቡክ ላንሆን እንችላለን። እኛ እናንተን ስንሰማችሁ ለእናንተ ጊዜ ስንሰጣችሁ እኛ ያን ያህል ኦፕን ላንሆን እንችላለን። እና በዛው ውስጥ አይምሯችን ውስጥ የሚቀር ነገር ልባችን ውስጥ የሚቀር ጭንቀት እንዳለ እንድትረዱን እንፈልጋለን። አይ ሆፕ የብዙ ወንዶችን ልብ እንዳወራ ይሆናል። ከጥ እሺ፣ እኛ በጣም የዛሬው ኤፒሶድ በቃ so excited። አዎ፣ ሌላው ደግሞ እኛ ምን ፈልገው ጊዜ እንድትሰጥ ጊዜ በጣም በቃ ትልቁ ነገር ምን ፈልገው ጊዜያችሁን ሁሉንም ላይሆን ይችላል። ያ በቀን 24 ሰዓት አውራኝ አይደለም። ያ ኖ ኖ፣ እንደዛማ እንዴት ይሆናል? ስራህስ መስራት አለብን፣ ለራስ ጊዜ መስጠት አለብን። ግን ትንሽም ለምን 5 ደቂቃ አትሆን? ኦኬ፣ ትንሽ ለምን 10 5 ደቂቃ አትሆን? ግን እንፈልጋታለን። እንድትሰጡን ከኛ ጋር እንድትሆኑ እንፈልጋለን። መደመጥ ስለምንፈልግ ነው። ቀኔን ውሎዬን እንድትሰማኝ እፈልጋለሁ። ማድረግ የምፈልገውን ነገር እንድትሰማኝ እፈልጋለሁና መደመጥ ስለምንፈልግ የእናንተን ጊዜ እንፈልጋለን።
ደሞ ጊዜያችሁን ስንፈልገው ይሄ የተረፈን ጊዜ አይደለም አጣበህም ቢሆን ያ ኦኬ ስራ ላይ አሁን ብዙ ሰው በጣም ቢዚ ይሆናል አይደል ብዙ ምንሳማቸው ነገሮች ይችላል በጣም ቢዚ ይሆንና ቀኑን ሙሉ ወይ ደዋወሉም ቴክስት ማረግም እናም ግን በቃ ያለች የሻይ ሰዓትም ቢሆን ለምን 2 ደቂቃቱን ለምን በቴክስት አይሆን አለሁልሽ መባል እንፈልጋለን እንደምታስቡን ማወቅ ስለምንፈልግ በዛች በነበረቻችሁ ሰዓት ባላችሁ ሰዓት ትንሽም ደቂቃ ቢሆን እንዳላችሁ አጠገባችን እንዲሰማን እንፈልጋለንና በቴክስት ቢሆን ነው ማለት መገናኘት እንኳን ባይቻል ቴክስት ማድረግ ይቻላል ቢዚ እንኳን ብትሆን ቢዚ ነኝ አሁን ማውራት አልችልም እደውላለሁ ብሎ እንኳን ቴክስት ማድረግ ትልቅ ሚኒንግ አለው እኛ ጋር ሲደርስ ማለት ካለም ጭራሽ ኮሙኒኬት ካለማድረግ አዎ ስለዚህ ትንሽዋንም ደቂቃ ቢሆን እንፈልጋታለን አይ ቲንክ እዚህ ጋር በጣም ወሳኙ ቁም ነገር ምን ይመስለኛል መሰለሽ የጊዜው ብዛት አይደለም ብዙ ጊዜ ቢሆን ኢትስ ኦኬ ኢትስ ጉድ ጥሩ ነው ረጂም ሳብት ብትገናኙ ግን አይ ቲንክ ሴቶች በጣም በትልቁ የሚፈልጉት ይሄ እኔ ከራሴ ኤክስፒሪየንስ ነው መነግራችሁ እኔ ካሳለፍኩት ኤክስፒሪየንስ ከጊዜው ርዝማኔ ሳይሆን ቁም ነገራቸው ባሰል 10 ደቂቃም ትሁን ያቺ 10 ደቂቃ ግን ኳሊቲ ፎከስድ አቴንሽናችሁ ተሰብስቦ እሷ ጋር እንድትሆኑ ነው የሚፈልጉት ስናት 1 ሰዓት 10 ሰዓት 24 ሰዓት 5 ቀን መሆኑ አይደለም አንድ አመት ምናም መሆኑ አይደለም አንድ ቀን በስነ ስርዓት በሙሉ አቴንሽን በሙሉ ትኩረት ከሷ ጋር የምትናገረው ነገር እየተደመጠ የፊቷ ሪአክሽን እየታየ ነው ያ አይ ቲንክ ያ ይመስለኛል አዎ በቃ ካልተሳሳትኩ በትክክል እንፈልጋታለን ያቺን ሰዓት ያ ኳሊቲ ዋን ሰዓት ማለት ኳሊቲ ዋን ታይም እንፈልጋለን ከዚህ በፊት በሌላ ኤፒሶድ ላይ ስናወራው ነበር ስለ ጭቅጭቅ አንድ የሆነ ያልተግባባንበት ነገር ሲኖር ወር ደሞ ይሄ ተረጋጋሚ ጥያቄዎች እናምን አለው አይደለ እና ይሄን ደሞ ትንሽ ኮንድ ሳይድ ሆኜ ማውራት ፈልጋለሁና የሆነ ስትራግል ውስጥ እናልፍ የሆነ ችግር ውስጥ እናልፍ ዝግዝግ ካርገላ እናወራ እንችላለን በቃ እንደ ወንድ ዝግዝግ ካርገላ እናወራ እንችላለን እና የምናልፍበትን ስትራግል ከንግግራችን በላይ እንድትረዱ እንፈልጋለን የምናልፍበትን ከባድ ጊዜ በስራ ሊሆን ይችላል ሜንታሊ ሊሆን ይችላል በብዙ አይነት በመንፈሳዊ ነገር በብዙ ነገር የምናልፍበትን ከባድ ጊዜያቶች በከባድ ጊዜያቶች ስናልፍ ከተናገርነው በላይ ሁኔታዎችን እንድትረዱ ነው እንፈልጋለን ሌላው ደግሞ ለወንዶች ይሄንን እንደ አዲስ አይደለም ማወራው ሁሉም ሰው የሚቀበለውና አንደርስታንድ የሚያደርገው ይመስለኛል መወደድ ብቻ ሳይሆን መከበርም እንፈልጋለን ሲጀምር ፍቅራችን ይሄ ፍቅራችሁ የሚገባን በክብር ውስጥ ነው ቃላችን ስትሰሙ ነው የተናገርኩት ነገር እንደሚደመጥ አንደርስታንድ ማደርገው እንደምታዩ የምር ከኔ ጋር ቁም ነገር እንዳለሽ እኔን በቁም ነገር እንደምታየኝ አንደርስታንድ የማደርገው ብቻኛ መንገድ ቃልን ስታከብሪ ማልወደው ነገር ስታከብሪ ማልወደው ነገር ስትጠይ የማይመቸኝ ነገር አንቺም ስትሰርጂው ኮምፕሮማይስ በማድረግ ውስጥ ነው እና ወንድ ልጅ ከእንደውም ይሄ መፈቀር ምናምን እሱ አይደለም ትልቁ ነገራችን ሪስፔክትድ መሆናችን በቃ ታሴት ሌላ ነገር አይደለም እና ወንድ ልጅ መከበር ይፈልጋል በጣም ደሞ አንድ በጣም ብዙ ሰው መናገር ይፈልጋት ነገር ልንገርሽ እኔንም የሆነ ጊዜ እንትን ስላለኝ ሴቶች ብዙ ጊዜ ከኛ ሴቶች ማህበራዊ ሰዎች ናቸው አይደለ በጓደኛ በቤተሰብ በብዙ ቦታ ማህበራዊ ቅስቀሳ ይታረጋሉ አሁን ለምሳሌ ከጓደኞች ጋር ታወራለሽ ከቤተሰቦች ጋር ታወራለሽ ምናምን እኔ በሌለውበት ቦታ ስለኔ የሚያቁ ሰዎች ባንቺ ውስጥ እኔ እንዲያከብሩ ይፈልጋሉና አንቺ ብቻ አይደለሽ ለምሳሌ አንቺ እኔ በሌለውበት ከጓደኞች ጋር ሲያሙኝ የምታሚኝ ከሆነ ሲያሙኝ ዝም የምትያቸው አትምኝ ዝም የምትያቸው ከሆነ ያ በጣም ለኔ ከባድ ፔንፉል ነገር ነው ለወንድ ልጅ አንቺ ብቻ ሳይሆን በዙሪያሽ ያሉትም ሰዎች እንዲያከብሩት ይፈልጋል እንዲያከብሩት እሱ ምንም አያረግም እዛ ከቱን ጎንኙነቱ ካንቺ ንጉኝታቸው ካንቺ ጋር እንጂ ከሱ ጋር አይደለምና ወንድ ልጅ በአንቺ ጋር ብቻ ሳይሆን በአንቺ ዙሪያ መከበር ይፈልጋል ያን ነገር ደግሞ ማረግም ትቻንቺ ብቻ ነሽ በቦይፍሬንድሽን ጓደኞችሽ እንዲያከብሩት ማስከበር ምትቻው አንቺ ነሽ ባልሽን
ቤተሰብሽ እንዲያከብሩም ታረጋ አንቺንሽ እና ያንን ለኛ እንደ ትልቅ ፍቅር ሆኖ ይገባናል ያ እና ወንድ ልጅ መወደድን ብቻ ሳይሆን መከበርን በትልቁ ይፈልጋል ከዚህ አንጻሮች ማለት እሺ እኛ ደግሞ ሪሌሽንሺፕስን ጀምር አብረን ለማርጀት ነው እንጀምር ኦኬ ያ አብሮ ለመኖር አብሮ ለማርጀት እስከ መጨረሻ እስከ ፍጻሜ ካንተ ጋር ነው ሚስጥሪን እኮ ዝም ብዬ አይደለም መናገር ማሳየ ስሜቶችን ምንም ዝም ብዬ እኮ አይደለም ልበት ነው እንዴ ነገ ልክ سنጣላ ሁሉ ነገር እኮ ሜዳ ይቀራል ለዛ ነው የቤተሰቦችን ችግር አውጥቼ ማወራ ስሜቶችን መናገር የመጣው ለዛ አይደለም አብሬክ ማርጀት ስለምፈልግ ነው ከዛ ደግሞ በዛ መሃል ብዙም ይፈጠሩ ንግግሮች ይኖራሉ ይሄ ጭቅጭቅ የሚመስሉ ንግግሮች ግን ጭቅጭቅ አይደሉ ነገ የተሻለ ህይወት ለመኖር ያየችው ነገር አታልፈም ሴት ልጅ ተናገራለች ተናጋሪዎች ነን እና በቃ ቤቷ ጥሩ ሆኖ እንድታየው ስለምትፈልግ ትናገራለች ያ ደግሞ ጭቅጭቅ ያስብልብና ጭቅጭቅ ግን አይደለም አብሬክ ማርጀት ስለምፈልግ ነገ አብሬክ መኖር ስለምፈልግ ነው ቤተሰብ ካንተ ጋር መመስረት ስለምፈልግ ነውና ከጭቅጭቅ እንዳይቆጥሩብን አብረን መኖር ስለምንፈልግ ካሁኑ ቢውልድ ያደረግነው እንድንሄድ ነው አይፈጠሩም አይደለም ችግሮች ይፈጠራሉ ግን ወዛው ስር መሰረታቸው እንዲፈቱ ስለምንፈልግ እዛው የታየ ጊዜ እዛው ለመፍታት ነው የምናወራው እና ጭቅጭቅ አይደለም ንግግር ነው ንግግርና ጭቅጭቅ ላይ ተባቃች ወንድ ልጅ ሴትን ይዞ ሲወስድ ወይ ሲያገባ ጥሎሽ ይሰጣል ቤቱን ገንዘቡን ብዙ ነገሩን ጊዜውን ምናምን ይሰጣል ሴት ልጅ ራሷን ነው የምትሰጠው ያ በቃ ወረሰኝ ነው አይደለ በቃ እኔ አንተ ነኝ ነው ያንተ ነኝ እኔ አንቺ ነኝ ከሚለው ይበለጠ እኔ አንተ ነኝ የሚለው ይበልጣል ካባቷ ቤት ወጣ እሱ ቤት ልትኖር ካባቷ ህግ ወጣ በባሏ ህግ ለመኖር ነው ልትገባው እና መሰማት ለዚህ ነው በጣም ትልቁ ቁም ነገር ለሴልች ስና ጀስት መደመጥ ወር እንደሌላ እንደ ውጪ አይደለም እና ባንተ ህግ ነው መመረው ባንተ ቤት ነው መመረው እና እዛው ውስጥ እኔ ካልሰማህኝ እንዴት ነው ምኖረው እንዴት ነው መወደድን ፊልም አድርገው ነው አይደል ልክ ለእናንተ ሪስፔክት እንደሆነ ፍቅር ሁሉ ለኛ ደግሞ መነገር ማየት እንፈልጋለን ስትወደኝ ማየት ፈልጋለሁ ዝም ብለ መተወደሃለሁ ምንም ማለት ድርጊት የሌለው ፍቅር ወርድ ብቻ ነው ምንም አያረግምና ፍቅርህን ስታሳየኝ ነው ማቀው ነው ደግሞ ማየት ፈልጋለሁ ኦኬ ከመደመጥ በላይ ስታደርገው የሆነ መፍቴ ለማምጣት سنነጋገር መፍቴውን ህይወት ሰጣው ማየት ፈልጋለሁ ተደርጎ ተለውጦ ማየት ፈልጋለሁ እና ለዛ ነው ብዙ ሴቶች ቶሎ በቃ የሆነ ነገር አስተካክለውት ምን ማየት ስለሚፈልጉ ስተቶችን ማለፍ ስለማይፈልጉ እዛው ይናገራል ከዛ ንግግሩ ምን ይሆናል ለሱ ጋር ሲደርስ ጭቅጭቅ ይመስላል ለጭቅጭቅ አይደለም ነገ ጥሩ ነገር ለማየት ስትል ነው የምትናገረው ንግግሯን ከጭቅጭቃት ይሁን ይሄን ደግሞ እንድታቆልን እኛ እንፈልጋለን ናይስ ለቁም ነገር ነው ቀድም ብላላ አው ቀድም አይደል ለካያኛው ሌላ እና ሴት ልጅ ዝም ያለች ጊዜ ነው ነገሮች እንዳበቁለት ማወቅ ያለብን እና ተናጋሪ ከሆነች እውነትም ያንን ፍቅር ትፈልጋለች ሪሌሽንሺፑ እንዲቆም ትፈልጋለች ዝም ስትልስ ደክሞታል በቃ ሰልችታት ደከማት በቃ ማውራት ለዛ ነው ዝም የምትለውና ስትናገር ንግግሯን አትጥለው ፍቅር ስለሆነ ያ በጣም እሷን by the way ብዙ ሰዎች ይሸወዱበታል ብዙ ወንዶች ሊያማክሩኝ ይመጡና በጣም ይሸወዱበት ነገር እሱ ነው በቃ ዝምታ ጊዜ በቃ ኦኬ በቃ ሰላም ሰላም አላገኘህም መንገር ጀምራለች ሪሌሽንሺፕ አድን እና ሴት ልጅ የምትናገረው ሪሌሽንሺፑን እስከምትፈልገው ድረስ ነው ያ መናገር ያቆመች ቀን በቃ ተስፋ ቆረጠች ማለት ነው እና ያንን እንደ ሰላም እንዳትቆጥሩት በኋላ ማልቀስ ይመጣል እየተዘጋጀች ነው በቃ ለመሄድ በቃ እያመቻቸች ነው እና እሱ ነገር አስቡበት ሌላው ደግሞ እዚህ ምድር ላይ ፍላጎት አያልቅም አይደለ እንደ ሰው ፍላጎት አያልቅም እና ደግሞ ኤክስፔክቴሽንም አያልቅም እኔ አሁን ለምሳሌ የሆነ ነገር ሳሳካ ሌላ ሰው ከኔ የተሻለ የሆነ ነገር ያሳካና ሰዎች እኔን ያስተያዩኛል ሁልጊዜ በቃ አይደለም እኔ እንኳን ከሰዎች ጋር ራሴን ያስተያዩ ፍላጎት ያልቀም ሁሉ ነገር ያልቀምና የሆነ ጊዜ ያሰለቻል አይደለ ወጣትነትም በዩ እያሄድ ስመጪ ምናምን በቃ
በቂ እንዳልሆንሽ ነው የሚነግርሽ ሶሳይቲው። በቃ ሁሉ ጊዜ የሆነ ነገር መጨመር እንዳለብሽ፣ የሆነ ነገር ማድረግ እንዳለብሽ። የማፈቅራ ሴት ጋር ግን በቂ እንደሆንኩ እንዲሰማኝ ይፈልጋሉ። እኔ በእኔነቴ እኔ በመገኘቴ ብቻ በቂ እንደሆንኩ እንዲሰማኝ ይፈልጋሉ። ይሄ ዓለምና ይሄ ዓለም አንድ አይደለም። እዚህ ዓለም ውስጥ ሌላ ነኝ፣ እዚህ ዓለም ውስጥ ደግሞ ሌላ ነኝ። እና ሁሉ ጊዜ እኔ እኮ ልሂድ ችግር የለውም እኔ ለበርታ ምናምን ላድርገው፣ ግን ፍቅረኛዬ ጋር በቂ እንደሆንኩ እንዲሰማኝ ይፈልጋሉ። በቃ በቂ ነህ አንተ እንዲወዳህ፣ ብትጨምርም ባትጨምርም ብትቀንስም በቂ ነህ ለኔ። ይሄ ነገር ለኛ በጣም ትልቅ ነገር ነው አይደል? ጋቲ ለኛ ደግሞ ሌላው ከፊዚካል ንክኪ ወይም ከሰውነት ንክኪ ባለፈ ኢሞሽናል የሆነ ሰፖርት እንፈልጋለን። እኔ ስናደድ እንድትረጋጋኝ አይደለም፣ አታረጋጋኝ አልፈልግም። መናደድ እኮ ነው የፈለኩት። መናደድ ነው የፈለኩት፣ መረጋጋት አይደለም የፈለኩት። ማልቀስ ነው የፈለኩት። ገባ? አንተ ጋር መጥቼ እንዳለቅስ ፍቀድልኝ። በቃ ሁልጊዜ እሱ ጋር ሄጄ የሆነ ነገር አረኩ ማለት እንደው እባክህ መፍትሄ ስጠኝ ማለት አይደለም። በቃ አዳምጠኝ። ለዛ ነው ብዙ ጊዜ ማይወራ ነገር ሁሉ እናወራለና ምንም መፍትሄ የሌለው ምንም በቃ እንደው ትርጉም የሌለው ነገር ብታወራ ይችላል። አዎ። ስለዚህ እዛ ነገሮች ላይ ሐሳብ ስጥ ማለት አይደለም። በቃ ዝም ብሎ መደመጥ በራሱ እንዴ እሺ አውሪ ብሎ መደመጥ በራሱ በጣም ያስደስተን ነገር ነው። ስለዚህ ሰሚዎችን እንድትሆኑልን እንድታዳምጡን እንፈልጋለን። ምንም መፍትሄ ባይኖረው ራሱ ሴት ልጅ በምታፈቅረው ሰው ፊት እንድክ እንደ ህፃን ነች አይደለ? ህፃን ልጅ እንዴት ነው መጣል? አቴንሽን ይፈልጋል። ዝም ብሎ በቃ ይረብሻል የሆነ ቦታ ምናምን፣ አቴንሽን ነው በቃ እንድታይ ይፈልጋል፣ መታየት ይፈልጋል አይደለ? ሴት ልጅ ልክ የምታፈቅረው ሰው ጋር ስትሆን አይ ቲንክ ያንን ነገር ነው የምታረጉት። እንደዛ ነው ሴት ልጅ ልክ ማቹር እንደሆነ ሰው አክት ስታደርግ አንተ ጋር ተበልተሃል። እውነት አንተ ጋር እንትን ነው የምትሆነው በቃ ብዙ ነገሮቿን የምጥለው አንተ ጋር እና ይሄ እንደ ልክ አንተ ነህ መሪው። ላንተ ነው ሊድ እንድታደርግ ላንተ እድል ትሰጣለች፣ ነገሮችን አንተ እንድትመራ። ማድረግ ብትችል እንኳን ማድረግ አትፈልግም። ላንተ ለምሳሌ ይሄን ውሃ መክፈት እየቻልኩ ላልከፍተው እችላለሁ፣ ክፈትልኝ ብዬ ልሰጥህ እችላለሁ። የሆነ እቃ ማውረድ እየቻልኩ ላላወርድ እችላለሁ፣ አንተ እንድታወርድልኝ ልሰጥህ እችላለሁ። እና ማድረግ ሳንችል ቀርተን ላይሆን ይችላል አንዳንድ ነገሮችን፣ ግን በቃ አንተ ሊድ እንድታደርገው ስለምንፈልግ ቁም ነገሩም ላይ ነው የምልህ። ይሄ አሁን ትንንሹ ነገር ነው አይደል? ትልልቅ ውሳኔዎቻችን ላይም ደግሞ ቅድሚያ እንሰጣቸዋለን ሊድ እንድታረጉት ስለምንፈልግ ማለት ነው። ስለዚህ በጣም ማቹር መሆንም አይጠበቅብንም እናንተ ጋር እንደ ልጅም ልንሆን እንችላለን። እና ያኔ ደግሞ አንደርስታንድ ማድረግ አለባቸው ማለት ነው። ሴት ልጅ ፍቅር ላይ ስትሆን እንደዛ ነው የምትሆን። በቃ ይሄ አባቴ ላይ እንደምቀብጠው ነው ባሌ ላይ የምቀብጠው። ማቹር አትሆንም ስላችሁ ለቤቷ አይደለም፣ ለቤቷማ እንዴ እንትን ናት፣ ጠቅላይ ሚኒስቴር ናት። ለቤቷማ ባሏ ጋ ግን ስትሆን እንደዛ ናት ብላችሁ። ሌላው ደግሞ ይሄንን ወይ እኛ መግለጽ ስለማንችል ወይ ደግሞ እኛ በምንፈልገው መጠን አንደርስታንድ ስላላረጋችሁ ሊሆን ይችላል። ግን ምን ያህል በእናንተ እንደምንበረታ ብታውቁልን። አሁን ለምሳሌ እኔ በፍቅረኛዬ ምን ያህል እንደምበረታ በጣም በቃ የሆነ ነገር ስልችት ሲያደርገኝ፣ ኑሮ ሲደክመኝ፣ በቃ ስራ በጣም አዛ ሲሆን ምናምን እሷን በማሰብ ብቻ ምን ያህል እንደምበረታ ተው፣ ሌላውን ምንም አይደለም። በቃ ከእሷ ጋር ልኖር የምችለውን ህይወት በማሰብ ብቻ ለእሷ የተሻለ ህይወት ለማድረግ በማሰብ ብቻ ምን ያህል እንደምበረታ ባወቀችልኝ። አላመን የኛ ቢገስት ኢንስፓይሬሽን በቃ እናንተ ናችሁ አይደለ? ባይ ዘ ዌይ ወንድ ልጅ በጣም የሚነዳበት አንዱ ነገር የሚያፈቅር ሴት ነች። እዚህ ምድር ላይ በጣም ትልልቅ ነገር የሰሩ ሰዎችን ብትመለከቺ ወይ አፍቅረው የተሻለ ህይወት አብሮ ለመስረት ይፈልጋሉ፣ ወይ በሴት ተጎድተው የተሻለ ሰው መሆን ይፈልጋሉ። በዛም ሆነ በዚህ በጣም ኢንስፓይሬሽን ናቸው። እሱ ሁለቱ ብቻ ነው እያልኩ አይደል፣ ብዙ ምክንያቶች ይኖራሉ፣ ግን ቢገስት የሚባሉ ምክንያቶች ውስጥ አንዱ ናቸው። እና ስፔሻሊ ደግሞ የሚያፈቅራት ሴት ያለችው ወንድ ምን ያህል ብርታቱ እንደሆነች እንድታቀለ ብታቀለ ደስ ይለዋል። ምን ያህል ብርታ እኔ እንደዛ ደስ ይለኛል።
ምን ያህል ብርታት እንደሆናችሁ በቃ ምን ያህል ብርታታችን እንደሆናችሁና አይ ዊሽ በቃ ወንድ ልጅ ዊሽ ያደርጋል ያንን ነገር በሆነው መጠን ብትረዱት ለዛም ነው ትልቅ ቦታ የምንሰጣችሁ ለዛም ነው ምን ልጨነቅላችሁ ለዛም ነው በቃ እንዳትሄዱብን የኛ ብቻ እንድትሆኑ የምንፈልገውና ለኛ ኢንስፓይሬሽን በሆናችሁት መጠን ለኛ መብረታቻ የመብረቻ ምክንያት በሆናችሁ መጠን እንድታውቁልን ደሞ እንፈልጋለን። ከሱ ጋር ተያይዞ ደሞ እኛ ሌላ ምን ፈልገው ነገር አለ? ልክ እንደሱ እንደሆነ ሁሉኛ ደግሞ ለነገ ህይወታችን ወንዱ አንዳንዴ በጣም ቢዚ ሆናላ ስራ በመስራት ይወደኛል እኮ ግን ቢዚ ሆናል። በቃ እሱ ኦሬዲ የሱ እንደሆንኩኝ ያውቃል። ነገ አብረን እንደምንኖር አውቃል እኮ በቃ ያውቃል እኔም አውቃለሁ። እና ይሄ በፊት መጀመሪያ የነበረው ነገር ያላለው ይመጣ። ትቶት ሳይሆን መፋቀራችንን ትቶት ወይ ራስቶት ሳይሆን ይወደኛል እኮ ግን እዛኛው ስራ ላይ ቢዚ ሆናል። ለነገ ህይወታችን ሲሰራ ነው ለሌላ ነገር አይደለም እኮ ቢዚ ሆነና ለኔ መሰጠት ያለበት ጊዜ የቀነሰ ይመጣ። ከዛ እኛ ደግሞ ምንድነው እናስበው አይወደኝም እኮ በቃ ፍቅሩ የቀነሰ ነው ዮና ብቻ ዮን ኢንሴኩሪቲ ያደረገን የሚመጣ ነገር አለና ከዛች ነገር ላይ መቀነስ መቻል አለባችሁ። ኦፍ ኮርስ ለነገ ህይወታችን ነው የምትሰራው ቢሆንስ ታዲያ ቢሆንስ እኛ ደግሞ እንፈልጋችኋል። ያቺ ምን ብያለሁ ማትቀጥለውን ነገር መጀመሪያ ይለብህ መጀመሪያ ቢውልድ ያደረከውን ነገር ያን በዛው እንትን እንዲቀጥል ነው ኤክስፔክት እናደርገው መጀመሪያ። ኦኬ ብቻ በዛው በመጣንበት ደረጃ በዛው ያሳየኸኝን ህይወት አታግዱልብኝ። አዎ ቴንክ ዩ ያ ስለዚህ ኦፍ ኮርስ አው ለኛ ነው የምትሰራው ለኛ ነው የምታደርገው ግን እንደዛም ቢሆን አይቀነስ አይጉደል። ሌላ ደግሞ ስናጠፋ ይቅርታን እንፈልጋለን። ኦፍ ኮርስ ሰው ያጠፋል ግን ባይ ዘ ወይ ለወንድ ልጅ ይቅርታ በጣም ትልቅ ነገር ነው። ይቅርታው በጣም ፍቅር ነው ያለው ወንድ ልጅ እና ይሄ በጣም መጥፎ ነገር ይያረኩና ይቅርበኝ ምናምን አይደለም ዳስና ዘ ፖይንት ግን ስናጠፋ በጥፋታችን እንድትገምጪን አንፈልግም። ኦኬ ዛሬው ነገር አጠፋ ነገ እንደዛ እንድትገምጪ አልፈልግም። ይቅርታ ፍጹም የሆነ ይቅርታ እንፈልጋለን ከናንተ በዛ ውስጥ ነው ከኛ ጋር ምን ያህል መከጠል እንደምትፈልጉ እንዴት እንደምትታዩንምና ካጠፋን በኋላ ነው እንዴት እንደምትታዩንምናቀው ያለ ይቅርታ የምታሳይ ማንነት እኔ እኮ ነኝ ስህተት ያጠፋሁት እኔ እኮ ነኝ ያጠፋሁት መደወል ኖሮብኝ ሳልደውል ሊሆን ይችላል የሆነ ነገር ማድረግ ኖሮብኝ ሳላደርግ መረዳሽ ነገር ኖሮ ሳልረዳሽ ቀርቼ ሊሆን ይችላል ኦር የሆነ ደግሞ ሌላ ጥፋት አጥፍቼ ሊሆን ይችላል ግን ከዛ ከጥፋቱ በኋላ ይቅርታ መጥየስ ጠይቅሽ የሆነ ይቅርታ መጥካንቺ መስማ እንፈልጋለን በቃ ያለን በዛው ፍቅርሽን ነው ምናየው ፍቅራችሁን ነው ምናየው። ከዚህ ጋር ደግሞ ሌላው አያይዤ የምናገረው ስላለቀብሽ እዚህ ጋር አንድ ነገር ልጨምርልሽ አይመስልም ይሄንን አይመስልም ግን የብዙ ወንድ የልብ ጫወት ነው። የመጀመሪያ ስቴፕ እናንተ ስትወስዱ ደስ ይለናል ብዙ ነገር ላይ ለምሳሌ እኔ እንደምወድሽ ሁሉ ጊዜ እኔ ልሆን እችላለሁ ምነግርሽ በቃ ለስምሽ እኔ ልሆን እችላለሁ አፕሮች ማድርገው በቃ ላቅፍሽ እኔ አለ ፍላጎት ማሳየው ብዙ ጊዜ እኔ ልሆን እችላለሁ ግን ደግሞ እኛም እንፈልጋለን አላ ያንንም ፍቅር ደግሞ እኛም ማግኘት እንፈልጋለን ሁሉ ጊዜ እኛ ብቻ ጎትጓች ሁሉ ጊዜ እኛ ብቻ ደዋይ ሁሉ ጊዜ እኛ ብቻ ጠያቂ መሆን አንፈልግም ለምን እናደርጋቸው ነገሮች በቃ አብረን ከሆነን ፍቀኛዬ ከሆንሽ ምትወጂኝ ከሆነ የሆነ ነገር ስቴብል ካደረግን በኋላ ሁሉ ጊዜ ባይሆንም አላ ስፓይስ አፕ ያረጋል ያጣፍጣል ግንኙነታችንንና የሆኑ ነገሮችን ቅድሚያ እናንተ ደግሞ እንድታረጉ እንፈልጋለን እኛም እናረጋቸው ያደረጋቸው የቆየናቸው ነገሮች ግን እናንተም ደግሞ ስታረጓቸው ደስ የሚሉ ነገሮች አሉ። ስፔሻሊ ፍቅር አካባቢ ሲመጣ ስፔሻሊ መውደድን መስማት ላይ ሲመጣ ስፔሻሊ ፊዚካል ነገሮች ስላችሁ እና ትልልቅ ነገር ላይ ይችላል በቃ መተቃቀፍና ቀንና ቀፍኝ ስኬሊንግ አለ ሊድ ስታደርጉ ደስ ይለናል ሳምታይምስ እና ያልተነገሩ ግን በጣም ከባድ የወንድ ፍላጎቶች ናቸው። እሺ ሌላው ደግሞ አንተ የምትሰራው ስራ ውስጥ እኔ እንዳለሁበት ማወቅ ፈልጋለሁ አብረን እንደምንሰራ ፊውቸራችን ላይ እኔም እንዳለሁበት እንዳውቅ ፈልጋለሁ ማለት እምነቴን እንድጠልብህ አንተ ላይ ማለት ነው። እኔ ምስለውን ህይወት አንቺ አካትዬ እንድስልልሽ ትፈልጋለሽ የምታደርገው ነገር ውስጥ እኔን ያካተትከኝ ነው ወይ እኔ አንድ አካል ነኝ ወይ አንተ የምትሰራው ስራ ውስጥ ማለት ለነጋችን አይደለም እንሰራው ያንን ስራ ደግሞ አብረን እንድንሰራው ነው የምፈልገው።
ስለዚህ ሱን እንድታውቁልን እንፈልጋለን። That's really nice. አሁን ማወራውን በጣም ብዙ ወንዶች የሚስማሙበት ይመስለኛል። እናንተ ዝም ስትሉ የሆነ ነገር ያብሰለሰላችሁ ምናምን ሊሆን ይችላል። አይምሮአችን እኮ ስለማያርፍ። አዎ ወንዶች ግን ማለት ነው አንዳንድ ጊዜ ዝም ብለህ ዝም እንላለን። ምንም ሳናስብ ዝም እንላለን። አንዳንድ ጊዜ ወንድ ልጅ በራሱ ምቾት ውስጥ የሚያጠፋበት ጊዜ አለ። በቃ ልክ የሆነ ነገር እየተከናወነ የሆነች ታይም አለች ወንድ ልጅ ጸጥ ብሎ በቃ በራሱ መሆን ይፈልግበት ታይም አለ። የዛ ጊዜ ማለት ችግር አለ ማለት አይደለም። አንጥቅጥቁል በቃ ሰላም ተፈጥ አረልታል ባይዘው እሱ ትልቅ እንትን ነው። ዝም ማለት ይችላል። አንድ ባዶ ቦክስ በቃ የሆነች ባዶ ቦክስ አለች የሆነች ታይም ውስጥ እዛ ውስጥ እንገባለን። ዞን አውት እናርግ እንችላለን። ጀስት መታደል ነው። እኛ እኮ እሱን ስሜት አናቀው። አይምሮችን 24/7 ቢዚ ነው። እና ቁም ነገሩ ምንድነው እንድትረዱልን እንፈልገው በዛ ጊዜ ችግር ኖሮ አይደለም ዝም ያለው። አስቀየመሽኝ አይደለም። ሳሎንሽ ቀርቼ አይደለም ሳላስብሽ ቀርቼ በቃ ጀስት አናልጂ ዝም እንላለን። ያለ ምክንያት ዝም እንላለን። በጣም አውት ኦፍ ኖዌር እና ያ ጊዜ ችግር አለ ማለት አይደለም። ችግር አለ ማለት አይደለም። ልክ ነኝ? እስቲ ድጋፍ እሺ እሺ ቀጥይ። እሺ እንረዳለን። ቀጥይ። በጣም የሚያስቀና ባህሪያችሁ ቢኖር ደግሞ እሱ ነው። እኔ ካናለው ይበቃ ጸጥ ስትሉ የምትሄዱበት የሆነ ዓለም አለ። ደስ ይላል በጣም። ለእሱ ለኛ አልተሰጠም። እሺ ሌላው ላቭ ላንጉጅ ነው። አምስት አይነት የፍቅር ምንድነው በማለት ቋንቋ አለ። የፍቅር ቋንቋ የፍቅር ቋንቋዎች አሉና አንድን ሰው የምትወደው በራሱ የፍቅር ቋንቋ እንጂ በኔ አይደለም። እኔ እሱን ስወደው በሱ ላቭ ላንጉጅ ነው በኔ አይደለም። በኔ ከወደድኩትኝ ልክ አይመጣም። እንተላለፈ ለኔ ነው እንጂ ላንቺ አይደለም። አዎ ፍቅሩ ለሱ አይደርስም አይሆንም። ስለዚህ እኛን ስትወዱን እኔ ሲወደኝ በራሴ ላቭ ላንጉጅ ነው እንጂ በራሱ መሆን የለበትም። አንዳንድ ጊዜ እኔ የሆነ ጊፍት መስጠት ምወድ ከሆነ እኔ ላቭ ላንጉጅ እሱ ከሆነ ኖ መቀበል ሪሲቭ ሶሪ ጊፍት መቀበል ከሆነ የኔ ላቭ ላንጉጅ ለሱ በመስጠት የኔን ነው ማሟላው። በመስጠት እኔ ደስ የሚለኝ አይነት ስሜት ነው የሚሰማኝ እንጂ ያ ሰው ደስ ይለዋል ላይለው ይችላል። ስለዚህ ኳሊቲ ታይምም እንደዛው እኔ ኳሊቲ ታይም እየፈለኩኝ እሱ ደግሞ ምንም በጥቅም የለውም ይቃረናል። ስለዚህ የዛን ሰው ላቭ ላንጉጅ ማወቅ ትልቅ ነገር ነውና ምን ሲደረግ ነው ያ ሰው እንደተወደደ የሚሰማው ነገር በቃ ፊዚካል ታች የሚወድን ሰው በሱ ነው ፍቅርን ልትገልጽለት የምትችለው። ወርድ ኦፍ አፈርሜሽን ከሆነ የሚፈልገው ያ ሰው በሱ ነው ልትገልጽለት የምትችለውና የሚገባው። አዎ በቃ ለሱ ፍቅር እሱ ነው በቃ። ስለዚህ እኔን በዛ የፍቅር ቋንቋይ በኔ ላቭ ላንጉጅ እንድወደኝ እንድትወዱኝ እንደዛ ነው የምፈልገው እንጂ በእናንተ አይደለም። ሌላው ደግሞ ምን መሰለሽ እኛ በራሳችን ሳናምን እኔ በራሴ አንዳንድ ጊዜ ተስፋ መቆርጥበት ሊሆን ይችላል። በራሴ በጣም ጥርጣሬ ውስጥ መገባበት ጊዜ ሊሆን ይችላል። ስፔሻሊ ጥርጣሬ ውስጥ በመገባበት ጊዜ መጥቼ ወይኔ ነገር ባይሳካልኝ ምናምን እያልኩ በጣም በቃ የሆነ ሽንፈት ወሬ ሳወራ አብረሽኝ እንድትሸነፊ አይደለም እንድታበረቻችኝ ነው ፈልገው። እኔ አያምን ባህሉ አንተ እንዲህ አይደለም ምናምን እንደዛ የምትሆኑት እናንተ ናቸው። ለምሳሌ የሆነ ችግራችሁ መታችሁ ስትነግሩን ከመፍትሄ ይልቅ መጀመሪያ መሰማትን ነው የምትፈልጉት። እኛ ደግሞ የሆነ ችግሮቻችንን ስናወራ መበረታታት ነው። ኖ እኔ አንተን አውቃለሁ ጎበዝ ነህ ምናምን እቺማ አንተን አታሸንፍም አራቺ አረ እኔ ማውቀው አንተ እንደዚህ አይደለም ምናምን ብለሽ እንድታበረታቱን ነው የምንፈልገው። እኛ እንኳን በራሳችን ማመን ያቃተን ጊዜ እንድታምኑብን ለምን ፈልገው ያ ደግሞ በጣም ያበረታታል። ያ ሌላው ደግሞ በአንዳንድ ሁኔታዎች ውስጥ በአንዳንድ ነገሮች ብቻ ሳይሆን በሁሉም ነገር ውስጥ እኔ ፕራዮሪቲ እንደሆንኩኝ እንዲሰማኝ ፈልጋለሁ። ዋና ነገር መታስበልጠው ነገር እኮ ይኖራል ግን እንደዛም ቢሆን እኔ እንዳለሁኝ ያን ስሜት መፍጠር አለብን ነው በደንብ እንዲሰማኝ ፈልጋለሁ። ያ በቃ አንቺ የኔ ዋና ነገር ነሽ እንጂ የሆነ ነገር ካረኩ በኋላ ቀጥለሽ የምትመጪ ነገር አይደለሽም። በእኔ ህይወት ውስጥ ታስፈልጊያለሽ። አስፈልጊ እንደሆንኩኝ ቅድሚያ እንደሚሰጠኝ ማወቅ ፈልጋለሁ። እንፈልጋለን ብዙ ሴቶች። አይ ሆፕ የዛሬው ፕሮግራም የብዙዎቻችሁን ልብ እንዳገኘ እና የእናንተን ደግሞ ኮሜንት ላይ መስማት እንፈልጋለን። እኛ አልተናገርነው እናንተ ግን መናገር የምትፈልጉት ነገር ካለ ኮሜንት ላይ ጻፉልን። ምናልባት ወይ በቲክቶክ ወይ በዚህ መልሰን እንሰራላችኋለን። ኮሜንት ማድረግ እንዳትረሱ። ይሄን ቪዲዮ ላይክ ማድረግ እንዳትረሱ። ሰብስክራይብ ማድረግ እንዳትረሱ። እስከዚህ ድረስ ካያችሁት ወዳችሁታል ማለት ነውና ለምን ቤተሰብ አትሆኑ? ቤተሰብ ሁኑን። የቅርብ ቤተሰብ
ሰብስክራይብ በማድረግ ማለት ነው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ጊዜ ደግሞ በሌላ ርዕስ እንመጣለን። እንድንሰራላችሁ የምትፈልጉት ቪዲዮ ካለ ከስር ኮሜንት ላይ። እስከሚቀጥለው ፕሮግራም በሚቀጥለው እስከምንገናኝ በአለም ዙሪያ የምትከታተሉን ውድ ቤተሰቦቻችን በሰላም በፍቅር በጤና ቆዩልን። እንወዳችኋለን። መልካም ጊዜ።